እንዴት ናችሁ? በድጋሚ ተገናኝተናል። እኔ መሰረት ነኝ። ዛሬ ምን እንደማሳያችሁ በጣም እንደምትወዱት በጣም እርግጠኛ ነኝ። በተለይማ ሰርታችሁ ከሞከራችሁ በጣም እንደምትወዱት እርግጠኛ ነኝ። ምን መሰላችሁ? የጾም ጨጨብሳ ነው የምንሰራው። እናቴ ትሰራው ነበርና በጣም ነበር የምንወደው። በዛ ላይ ኋላ ስጋግረው የሆነ ገጠመኛለኝ በሱ ላይ ማለት ነው፣ እነግራችኋለሁ። አሁን ምን እንደሚያስፈልገን መጀመሪያ ላብካው። አንድ የሾርባ ማንኪያ እርሾ ያስፈልገኛል። አንድ የሾርባ ማንኪያ ቤኪንግ ፓውደር እና ቤኪንግ ሶዳ አድርግበታለሁ። ግን እናቴ ስትሰራው ቤኪንግ ፓውደር እና ቤኪንግ ሶዳ አትጨምርም። እኔ ነኝ የጨመርኩበት፣ ማለት ያው እንዲደርስልኝ ኩፍቶ ነው እንዲልልኝ ማለት ነው። በእርሾ ብቻ ነው የሚቦከው። ከዛ አንድ ይሄንን ዱቄት ማለት ነው፣ ያው በጤፍ ዱቄትም ይሰራል። እኔ በእንትን ነው የምሰራው። እና ሌላው የሚያስፈልገን ተልባ እና እንትን ሰሊጥ ያስፈልገናል። በርበሬ ዱቄቱ ነው መሆን ያለበት፣ ድልዝ ምናምን አይሆንም። ዱቄት በርበሬ፣ እንደዚሁ ጨው ያስፈልገናል። አሁን ምንድነው የማደርገው? ይሄንን አቦካውና ኩፍ እስከሚል ድረስ ኩፍ እስከሚል ድረስ ያንን ይሄንን ተልባውንና እንትኑን ማለት ነው ሰሊጡን እንትን ብዬ እመጣለሁኝ። ቆልቼ አምሼ ፈጨዋለሁ። መፈጨት አለበት። እንዴት ነው በዓሉ? እዚህ የምትኖሩ አውሮፓ ምናምን የምትኖሩ ነገ ያው ክሪስማስ ነው። እኔ እንደዚህ ነው የማቦካው። ያ ሰነፍ ነሽ ምናምን እንዳትሉኝ። ሰነፍ ነው ያለው ላይ ወጥቶና ጊዜ ለማባካት ያለው ይኸውላችሁ፣ በዚህ ማለት ነው በእጃችሁ ማሸት። እኔ ብዙ ማሸት ስለማይፈልግ እንደገና ለፍጥነት ብዬ ነው ያደረኩት። እንደውም የሚደረገው በእጅ ነው እውነቱን ለመናገር ማለት ነው። እና እንደዚህ አደርግና አሁን በዚህች አድርገዋለሁ። አያችሁት? በጣም ቀጭን በቃ ከእንጀራ ትንሽ ወፈር ያለ ነው ያደረኩት። አሁን ይሄ ብዙ አላቆየውም። ከ10 እስከ 15 ደቂቃ ትንሽ ኩፍ እንዲል አደርገዋለሁ። ኩፍ ካላለም ችግር የለውም። በቃ ማለት ተልባውንና ሰሊጡን እስከምፈጭ ድረስ ብቻ እንደዚህ ይሁንና ከዛ እንትን እንለዋለን። ታያላችሁ ሂደቱ ማለት ነው። የትም እንዳትሄዱ። ይኸውላችሁ አሁን ሰሊጡን እንዴት አመስ እንደምናደርገው ላሳያችሁ ብዬ ነው። ዝም ብዬ ላደርገው ነበር፣ ግን ለምን አላሳያችሁም? እንደዚህ አድርጌ ትንሽ ማለት ነው። በጣም ነው የሚጥመው የእውነት በጣም ማለት ነው። በእርግጠኝነት ሰርታችሁ ከቀመሳችሁት በጣም ተወዱታላችሁ። በክረምት ነው የሩፋይል ያው እንግዲህ ኢትዮጵያዊ ሆኖ ሩፋይል በክረምት ማለት ነው። በጣም ዝናብ ዘነበ አልዘነበም ብለን በጉጉት ነው የምንጠብቀው። የዛን ቀን ነው እኛ ቤት ማለት ነው። እና በጣም ማለት ነው ሁሉ ጊዜ ባሰብኩት ቁጥር እናቴ ትናፍቀኛለች የእውነት ማለት ነው። ይሄ የዛን ቀን የሚበላ ነው። ጾም አይደለም የጾሙ ጊዜ ማለት ነው። የፍስለታ ጾም ይሄው አያችሁታ። እንደ አጋም የሆነ እንደ ቀላ እንደማለት ብሏል። አሁን ግን ይሄ ተልባው ትንሽ ገደል የመግባት ነገር አለው። ተልባውን እንትን ስትሉ ጥንቃቄ ማድረግ አለባችሁ። እኔ ግን ምን አደርጋለሁ መሰላችሁ? ማለት ይሄንን የማደርገው እንትኑ ማለት ነው። አሁን ሌላ የዚህን ክዳን ከከደንኩኝ ስለሚያልበው ማለት ነው። የማላብ እንትን ባህሪ ያለው ተልባው እና ጥሩ አይደለም። ግን አብሎ ትንሽ እንትን እንጂ ልክ እንደዚህ አይነት ነገር ይሄ አሁን አያልበውም። ላብ ፋሎት አያወጣም ክዳኑ ለማለት ነው።
ሰፌድ ነገር ነው እንግዲህ ይመስለኛል እንዳያልበው ነው እንደዛ ነው የሚከደን ይባላል አይዶን ነው እንግዲህ ለምን እንደሆነ እንትን ነው የምለው አያችሁት አንድ ላይ ነው የምፈጨው ስለዚህ አንድ ላይ ነው የማደርገው እንደዚህ በደንብ የተለቀመ ነው ንጹህ ነው እናንተም ንጹህ መሆኑን በጣም እርግጠኛ መሆን አለባችሁ ይሄ ሁላችሁ አሁን ያው 10 ደቂቃ እንኳን አልሞላውም ያው ያንን ፈጭቼ ጨርሻለሁ ተልባውንና ሰሊጡን ያው በዚህ መልኩ ማለት ነው ፈጭቼዋለሁ ሽታው በእውነት ሽታው ራሱ በጣም ደስ ይላል የእንትን ውስጥ የተልባውና ያው ተልባ በጣም እንደሚሸት ታውቃላችሁ አሁን ምጣዴ ለኩሻለሁ በነገራችን ላይ በመጥበሻም ማድረግ ትችላላችሁ እናንተ ማለት ነው ከፈለጋችሁ እኔ ግን በዚህ አደረኩት አሁን ቀጠን እንዲልልኝ እፈልጋለሁ እና ምን እንደማደርግ በዚህ ካደረኩት እኔ በጣም ቀጭን ማድረግ አልችልም ስለዚህ በምን እንደማደርግ መቼም ትስቃላችሁ ስታዩት ማለት ነው በምን እንደማደርግ ላሳያችሁ አያችሁ ቀጭን እንጀራ ራሱ መጋገር ሲፈልግ እንደዚህ በዚች ማለት ነው አድርጌ ነው ማድረጋት አሁንም በዚህ አደርገዋለሁ የውሃ ፕላስቲኩን በስቸው ማለት ነው ከታች አሁን ምን አደርጋለሁ ቀጭን እንዲሆንልኝ ነው የምፈልገው ፍርፍር እንዲልልኝ ማለት ነው ግን በእርግጠኝነት አሁን ሊጡ ያንሳል አያችሁት ሊጡ አሳነስኩት አሁን እንደዚህ ሙሉ ተላልኩ ቀጭን እንዲሆንልኝ ብዬ እኮ ነው ብታቆዩት ራሱ ትችላላችሁ ማለት ከ10 ደቂቃ በጣም ትንሽ ማለት ኩፍ እንዲል ከፈለጋችሁ ማቆየት ትችላላችሁ አያችሁት እንዴት እንደሚያምር ወይኔ የእውነት አያችሁት አይኑ እንዴት እንደሚያምር በጣም ነው የሚያምረው የእውነት እያካበርኩ ምናምን አይደለም ይሄንን ቀመሱት ሰርታችሁ ማለት ነው በጣም ነው የምትወዱት በጣም ምን ሆነ አያችሁት አሁን ምን እናደርጋለን እንዴት ነበር መሰለኝ ታረግበት አሁን ይሄንን ማለት እንደዚህ ትነሰንስበታለች ተልባውን እንደዚህ ማለት ነው ትነሰንስበታለች እንደዚህ ሰሊጥና ተልባውን ማለት ነው እንተንም ማድረግ ትችላላችሁ ኑግ ከዚህ ጋር ሶስቱንም ማድረግ ትችላላችሁ እና ትንሽ ክድን እናደርገዋለን አሪፍ የጾም ትንሽ በርበሬ እንደዚህ አሪፍ የጾም ምን ሆነ ይሄ የጾም ጨጨብሳ ይባላል ያ በርበሬውንም እንደዚህ አድርጌ ትንሽ ሰዓት ምን አደርገዋለሁ ሰዓቱን አጠፋና አከርነዋለሁ አቤት እንዴት አድርጌ ሽታውን ላሳያችሁ እንዴት ነው የማደርገው እንደዚህ አድርጌ ጥፋ አድርጌ ነው አያችሁት እንትኑ ማለት ነው ከዛ አፈርፍሬው አሳያችኋለሁ በጣም ነው እውነት በጣም እንደዚህ ራሱ በጣም ያሚ ነው አያችሁት በእጃችሁ መፈርፈር ያስፈልጋችሁም የእውነት ማለት ነው ምንም ልክ እንደ እንጀራ ነው የሚፈተፈትባችሁ እንደውም ማለት ነው ብዙ በማንኪያው ዝም ብዬ አጥፌው ትንሽ በረድ ሲል
እየደጋገምኩ እያጠፍኩ እንደዚህ ለመቁረስ ነው የሞከርኩት፣ ግን ፍርፍር ብሏል። በጣም የእውነቴን ነው የምነግራችሁ። በጣም ያሚ ነው። ቀመሱት እና ፕሊስ አስተያየታችሁ ደግሞ ማለት ነው። ይሄን ቪዲዮ ስታዩ ላይክ ለኔ በጣም ነው የሚጠቅመኝ ለዩቲዩብ ማለት ነው። ስለዚህ ላይክ አድርጉ። አስተያየታችሁን መጻፍ አትርሱ። እስኪ አሁን እንቀምሰዋለን። እስኪ ልቅመሰው። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ሀሳብ አስተያየታችሁን መጻፍ አትርሱ። ሰብስክራይብ ያላደረጋችሁ ሰብስክራይብ የነካችሁ ከታች ያለችውን የደወል ምልክት መንካትም አትርሱ። እስኪ አሁን ልቅመሰውና እነግራችኋለሁ። አንድ መልቀም አለብኝ በእውነት እንዴ ብዬ ልንገራችሁ። ከምነግራችሁ በላይ በእውነት በጣም እርግጠኛ ሆኜ 100% የምነግራችሁ ሰርታችሁ ቀቀመሳችሁ ትወዱታላችሁ።